መጣ ቆይ አንቺ ሽንት ቤት ደርሽ ስንመለስ አብረን እንወጣለን ተጫውተስ ከዛ እሺ ደርሰን አሙቲ ናንዴ ወንደገ ልንገርሽማ እሺ ነይ ቁጭ በይ ነይ ቁጭ በይ ቁጭ በይ ቁጭ በይ እሺ ትዩሪሽ ነገር ልስጥሽ እቺ አሁን ለአንዳንድ ነገር ትሆንሻለች ለትራንስፖርት ተምቱላ ካርደምቱ ያላት አራ አስፈልግም ያጅ እኮ ነው ምልሽ እውነት ሰማት አያስፈልግም ደግሞ ርፋት በይ ንጉሴ በይ ንጉሴ አዎ ንጉሴ እንትን እንፈልግ ያጅ እኮ ነው ምልሽ እንዴ አንቺ አረ ነውር ነው እኮ አንተ ምን አመሃል አትቀ ዝም ብለው እኮ ነው አንቺ ስራት የለሽም ነው ተቀበያለሽ እንዴ መልሽለት ኮይ ልመልስልህ ተባኩትን እኔ አልቀበልሽም አልኩ እኮ እኔ ምን ላድርግ አባ እቺ አሁን ለአንዳንድ ነገር ትሆንሻለች ለትራንስፖርት ተምቱላ ካርደም እንዴት ነው ሆቴሉን ወደድሽው? አዎ አዎ ኦኬ አሁን ምግብ ሊመጣ ስለሆነ እንዳይንጠባጠብብን እንተናችንን እናርክ ها اركي اركي انت زي اركينا ها ش ش ش ش مندنو زنبو منو زنباتوجي انت توداله ها what do you mean it's okay never mind i mind انجليزيا لي كن فاستنا fast and furious being አፌን የፈታሁት በእንግሊዘኛ ነው አረባከ በጣም ደስ ይላል እስቲ ትንሽ እንግሊዘኛ እናውራ ስሜታው ያጥቶኛ ከፍሬም እንዳንወጣ የመጣንበትን ማላማ እንዳንዘነጋ ለዛሬ አማርኛ እናውራ አይሻልም ደስ እንዳለ ምን ነው ቀራለሽ እንዴ አንቺን ከሚከፋሽ እኔን ደስ ይበለኝ ወይ ካሎነ አንዳንድ እንግሊዘኛ ቃላቶችን ልበልልሻ ትንሽ የሚያነቃቃሽ ከሆነ አይቶ anyway የተቀመጥሽበት ቦታ እንዴት ነው ተመችቶሻል እዛ ጋር ያለው ልጅ ዝም ብሎ ያያየኝ ነውና አልተመቸኝም ሀ ረባክሽ የቱ ጋር እዛ ጋር ሄ እኔ ደግሞ በፍቅራችን መሃል ማንንም ሰው እንዲገባ አልፈልገም ቆይ ቆይ እንደዚህ ላርግልሻ ናውንስ አልከለልኩት ምንም አልከለልከው ቆይሽ አሁንስ አሁንስ ያው አሁንስ ምንም አልከለልከው ናውንስ አሁን ደሞ በጆሮ ግንድ በኩል ይታየኛል ቆይ ያው ያው አሁንስ አሁን ደሞ በቅንድ በሽፋሽፍት ማህል ይታየኛል ቆይ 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 ቆያዩ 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 አሁንስ አሁን ደሞ በጸጉሩ ማህል ይታየኛል አልከለልኩ ምንም አልከለልከም አይ እንዴት ነው ልጅታሪ ወሃለክ ይምጣልሽ ምንም አልከለልከው ወይ ካልሆነ አይንሽን ጨፍኛ አይ በቃ ሰላም ደርልኝ ሌላ ቀን ኖራል እኔ ወጣላንቺ ምን ኖራል ስለም ጣጥስጪን ጣጥ ውይ ውይ ልጅ ይመጣሽ አንቺ እንግዲህ እዚህ ትመጫሽ በባዶ ቤት አረ ማን ጥሩዬ ጥሩዬ ጥብስ ይዘሽላችሁ ነይ እሺ አዎ ጥብስ በደንብ ግን በደም አሪፍ አርገሽ ስሪላቸው ማዘርና መሰግናለን እዚህ ቤት ነው በቀን መጥፋት እንዴት ነው እናት ደስ የሚሉት ዋው ደስ ትላለሽ ቃለው ባክሽ ይሁን አንቺ ቤት መጥቼ ከመሰራኩ እኔ እዚሁ በመገብ ይሻለኝ ነበር አንቺ ቤት መጥቼ ያን ሁሉ ስራ ከመሰራ ይቻል ነበር በይ ሳይ ልጆች እየመጣችሁልኝ በይ ልክ እግር ምልሽ ነይ ነይ በይ አንቺ ቀውን ጠቢ ባለፈው ቀው አጠብኩ ብለሽ አቤት አቤት እቃ እጠቢ እሺ አንቺኛው ደግሞ የሽንኩርት ክትፍክፍት ክትፍክፍት
አርግ ሺሪ ሚሪ ነው መፈልገው ደግሞ ድቅቅ አርግ ሺሪ ሚሪ አደረ አጋጭ ማሚ አንቺ እዚህ መጣስ ምግብ ለብላት ነው እንዴ ምግብ ለመስራት ነው እንዴ ምን አይነት ሰው ነሽ ከዚህ በኋላ አልመጣም እዚህ ቤት እውነት ነው እሺ እኔ አምን ክሪም ኮመና ቸርቦይ ነው መጣውት እዚህ ዛሬ ነው እንጂ በቃ ነው ታ እጠጣልኩኮ ስም እየጠራሁኮ ነው እዚህ ጋር አይኔ ነው ማጠፋል አንተን ዝም በል አቤል ሙሉ ጌታ አቤል ሙሉ ጌታ ሌላ አቤላ አቤል ብርሃኑ አቤል ብርሃኑ ኦኬ ኦኬ ናው ብርሃኑ አንተ ናው ብርሃኑ ወንድም አለ ኢዮስያስ ብርሃኑ የሚባል በፈጣሪ ያለው የተለያየ አቋም ነው ያለን በል እንደሱ አይነት ጸባይ የለኝም በል አስተውሳለሁ ነው ሳስተምረው በቀን ውስጥ አምስቴ ነበር የምወጣው አምስቴ ነበር የምወጣው ዲቃ አምስቴ ነበር ከክላሴ የማስወጣው እንደዚህ እንደሱ አይነት ጨማለቃለሁ ብትል እረግጣለሁ ነገርኩ እረግጣለሁ ግን እንዴት ነው አሁን ስራ ምናምን ጀምረን አሪፍ ነው አገባ ሰላም እንዴት ናችሁ? ዛሬ ቆንጆ ጆክ ለነግራችሁ ነው። አንዱ ሰውዬ ሰርግ ሄዶ በር ላይ ሲደርስ ከታች እስከ ላይ አይቶት አይ በግባት አትችልም ብሎ መለሱት። ተናዶ ሄዶ ቤቱ ልብሱን ቀይሮ ቆንጆ ነገር ለብሶ እንደገና ሰርጉ ድረስ ሄደ። እዛ በቃ ገና ሲያዩት ግባ ግባ አሉት። እንደገባ እዛ ምግብ የቀረበበት ቦታ ሄዶ ያለ የሌለው ምግብ እላው ላይ ይደፋል። እና ምን ያረክ ነው ለምን ነው ምግብ ላይ ላይ ምደፋ ሲሉት አይ እኔ ሳይሆን ልብሴ ነው የተጠራው ብሎ መለሰ። አይ ተስፍሽ ያው እንግዲህ እድሜያቸው ነው ይጫውት ምን እናረጋለን መስላል አረ የጁሃው ቆየሽኮ ነስክ ያምጮሃም ነይ በስመ አብ ወልድ አረ ከንግዳ ነው የሚጀምረው ተስፍሽ ታጠብ አንተ ደሞ የቤቱ አባወራ ያያለን እንዴት ነው የምትጣጣው አስተጥምሽን መስላለ በጭራሽ አይደረግም እንግዳ ያያለ ሂጂሱጋ እናቴ ወይ አላደርጎም በእውነት ተስፍሽ ታጠብ በበስመ አብ አይደረግማ እንደዚህ አይደረግም ታጠበቀባ ሂደን ትረ በስመ አብ ምን ሆነ ነው አንተ ታጠበል በቃ ታጠው አንተ ጋር ኮምጣስ ለዚህ ነው የሚያስጠላኝ ነይ እሺ መስላለ በስመ አብ በእውነት አላስተጠብም እንዴ ቁጭ በል አረ ተስፍሽ ምንድነው የምትለው ለሱ አይቆማል ቁጭ ብለህ ታጠብ እንጂ ለቤቱ ነው አረ በስመ አብ ግዴራ ማለት ነው አላስተጠብም ቁጭ ካላልኩነት እንዴ ታስተጠብ ቁጭ በል እንጂ ቁጭ በል ተስፍሽ አደረገችው እሷ ነው ቤቱን አክብሬ ነው
አይሆንም አልኩ እንግዲህ እንደ በስተጥብ ይሁና ተባረክ እንግዲህ እኔ ልጅ አሜን እደጊ አሜን ትምርትሽን ለመጨረስ ያብቃሽ ኑሪ እንግዲህ አመራሩ ላይ ነው ትልቁ ክፍተቱ አመራሩ ላይ ነው ያለው ችግሩ ሁን ምንድነው መሰለ የኢሳት ወሬ ብዙ ጊዜ ግማሹነት ግማሹሸት ይሆንብኛል አዎ እንዴት ሁሌ ነው አልኩ የሚከለከለ በጣም ያናደደኛል በቃ ማስተዋል የነበረባቸው ቦታ ሳስተውሉ አለፉት እንጂኩ ቆንጆ አያያዝ ነበር አይደል በልሽ አሁን ታጠባት ታርክማ እንጂ ልጅ ወገብ አይደል እንዴ አልደከመሽም አይደል አልደከመኝ so 35000 ከ ላይ ስትደርሺ ዝም ብለሽ አልጋሬ ቁጭ ብለሽ መንጋጋሽን እያሳየሽን ከምትንተባተቢ ትወርክ አርግልን ባላችሁ ይመሰረት ዛሬ ትወርክ ላረግላችሁ DCMA one quick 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 ብራሙ ራፒ ባንጎ አኩቲ ዊቲ ባዋንሳን ነቢ አኩ ምን አስበህ ነው ብሮ ምን አስበህ ነው ሲሪየስሊ ግን ቴንክ ዩ ሶ ማች ፎር 35k ማይ ቀመሚያንስ ፋሚሊያንስ በጣም ነው ማመሰግነው ሚንስ አ ሎት ቱ ሚ በዚህ ባጭር ጊዜ ውስጥ እንደዚህ አፕሪሺየት ስላደረጋችሁ I love you and keep on being kamems. ዛሬ ደግሞ ለምን እንደ ትምህርት ቤት ያለችከው? የኔ ታባረሩኛ? እዚህ ትደክ ብትደርስ ባለንጋ ይልቃለ አሉ። ለምን? አለንጋቸውን ደብቄባቸው አላውቅም። ከጫፍ ቆረጡ ቦርሳዬ ውስጥ የደበቅኩትንም እኔ አይደለሁም ሁሌ ሳልሰድባቸው ይሰድቡኛል። ጥፋ ከቤቴ ባለንጋ ነው የምልቅ እያሉ ያስቦኩኛል። የማን ልጅ ማን ይቀጣል? ተረኛ ተረኛ ግባ። እሺ ከዚህ በላይ ነው ወይስ ሙሉ ያቆም ነው የምትፈልጉት? አንድ ላይ ነው ያቆም ግቡ ግቡ። እሺ እሺ መጋረጃውን ተደገፉት። አበብ ያለበትን እስቲ አው እስቲ አንተኛው እጁን ያዘው። አው እጁን ያዘው እስቲ አንተ እጁን ያዘው እኮ ነው ምድር እጅ ታዲያ እንዴ ነው እንደሚያዘው እኔ ያዘው አው ታዲያ ከጎፈሬ ወጣ አው እስቲ ጎፈሬን ታዲያ ያው እ መሳቅ ምናምን አይቻልም ማለት አይቻልም እስቲ ያው እስቲ አው እስቲ አንደስ አንደስ ያው እስቲ ወደኔ አንተ እጁን ያዘው አልኩ አይደል እንዴ እኮ እምቢ ብለ አ ታዲያ እንዴ እንደዚህ ያወከ ነው እንዴ የምታደርገኝ? ለማን ነው ስም? በቀለ አንተኛውስ? ከበደ አ ታዲያ በቀለ በግራ እጁን ያዘው እስቲ ከበደ እጅን ስጧ አ ታዲያ ኮሰረ ነው እሺ? አዮ አንደሱ ታዲያ ወንድነት እንዴ ነው? አዮ አ እስቲ ነ ነው ተሮ አ እሺ ሌላ ፎቶ ተፈልጋላችሁ? በቃ እሺ ሂዱ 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 በቃ እሺ ታዲያ ስንት ነው ያዛችሁ? 5 ሳንቲም በቃ ነገ 10ን ትከፍላላችሁ ስትወዱ ሂዱ ሂዱ ታረኝ ያጂማን ይለድምጽሽ ትኩሽ ይሻባት ምራሴማ አቃጠልከኝ እሺ ማን የይዞሽ የኔ ነሽ ደወለችኝ አንዴ የኔ ደውልልሽ እንዴ ማንዬ ምንድነው ያልሻት እስኪ አንዴ ድገሚ ምላሴና አቃጥሎኝ እኮ ማንዬ የኔ ነሽ ደውልልሽ ያበደ ነው ማንዬ ዝም ብለሽ ስሚ ግናንሽ እኮ የኔ ነሽ ደውልልኝ ወይስ ደውልልሽ ደውልልኝ ወፍታች ለምታካ አሃ balandik day jamar kunya urche takabalein bade azaga kuch bala waini akor rafach inde balandik day balandik